سوچ بدنيا لا يعلن تلقو بوتاچن لعبادة مزنانياچن بيچنكن من تنفسبت يتامم بن بيت سبكالة ودو عدرقن ركعتين من سقدبت يالو بن حسابوچن هلو من نرقف بتبوتا ايم سايبك ادقمو اچين دنيا تسانابتن سنهيد يمچ الرشا منشان يوم بوتا مزجيرنا زيبتا يمي متوت زيبوتا يمي كمتوت بزيبوتا لا يمي ملالسوت يزيانا بوتا لا تكرت ميارغوت عندنا الله وداداتشو ناتشو ولتنيا تبابنا الله ستاتشو سوش ناتشو يا راداوش يا تشوليوش بوتا مالت حي على الصلاة سيبال بمدر لاي من مين التريلو تلقو تري حي على الصلاة بلو معزيناتشن كتتعرب بساعة كسما جمرو ودزي بيتي متسوش تلق سوناتشونا الله بمسجد فكر كمي قاتلوت مسجدن كمي ودوت ايهم بيتن كمي تبقوت بزي بيتم عمرو باچو دنيا لقو كمي دوسوش الله يدرق يزاريو تمرتاتشن ለሃይማኖታችን ለዲናችን ምን ያደረግነው አስተዋጽኦ አለ? ብዙ ጊዜ ለሃይማኖት አስተዋጽኦ ማድረግ ሲባል ሚሊየን ብር የሚቆጥሩ ሰዎች ይመስላቸዋል። ስለ ብር ሳይሆን አላህ ያንዳንዳችን كما قال الرسول عليه الصلاة والسلام كل ميسر لما خلق له ያንዳንዱ ለተፈጠረበት ነገር ያገራለት ሰው አለ። አሁን እዚህ ጋር ናና ተናገር ብትለው ያንቀጠቅጠውና የሚወድቅ ሰው አለ። ይሄ ቦታ አይችልም። እዚህ ጋር ደግሞ በትክክለኛ ረጋ ብሎ የሚያስተምር ሰው ይሄ ደግሞ ጻፍ ብትለው ደግሞ ላይጽፍ ይችላል። አስተባብር ብትለው ላይስተባብር ይችላል። ግን አንዱ ከአንዱ አላህ የሰጠን ክህሎት አለ ስጦታ አለ። በዛ በሰጠን ስጦታ ሌላው ቢቀር እኮ አራት ልጅ አምስት ልጅ ወለደ ልጅ ሁላቸውን ፍላጎታቸው አንድ አይደለም። አንዱ ኢንሻአላህ ዩኒቨርሲቲ ገብቼ እንደዚህ ሆኜ ይላል። አንዱ አይኔ እኔ የሚመቸኝ መርካቶ ገብቶ ቶሎ ባቋራጭ አብታም ሆኖ ይላል። አንዱ ደግሞ ድንገት ኢንሻአላህ እኔ የምፈልገው ብዙ ሌባ በስቷል ፖሊስ መሆን ፈልጋለሁ ሊል ይችላል። ሁሉም የራሱን ይያል ይኖረው ይችላል። ሁሉም ልጆቻችን ዶክተር ካልሆናችሁ አይባልም። እኛም እንደ ስልብና አስተምሮት ሁላችንም እዚ ዳዋ የሚያረክሰው ሁላችሁም ዶክተር ለመሆን መነየት አለባችሁ ብሎ ማስነየት የለበት። ዶክተር የሚሆን ከፊል አለ፣ ነጋዴ የሚሆን ከፊል አለ። ሌላም ከህሎት አላህ የሰጠው በዛ በከህሎቱ መሰረት ማበረታታት ነው ያለበት ማለት ነው። ስለዚህ እኛ በተሰጠን ከህሎት እኔ የቱ ጋር ነው ያለሁት? ምንድነው እኔ ለዲኔ አስተዋጽኦ ማድረግ የምችለው? ድንገት ያው ብዙን ጊዜ ለዲናቸው አስተዋጽኦ ያደረጉ ተብሎ የሚነገርላቸው አንደኛ የመስጊድ ኢማም ነው፣ ሁለተኛ ሙአዚን ነው፣ ሶስተኛ ዳዒ ነው። አይደለም ይሄ ብቻ አይደለም። ስለዚህ አላህ የሰጠን ክህሎት ምንድነው የሚለው ያው ራሳችንን እየጠየቅን ትላንትና ቺምድር አስረክበውን የሄዱት ምርጥ ትውልዶች ነበሩ። ነብዩ አለይሂ ሰላቱ ወሰለም በሐዲሳቸው እንደነገሩን خير الناس قرني قالوا ثم الذين يلونهم قالوا ከዘመናት ሁሉ ምርጥ ዘመን እኔ ያለሁበት ዘመን ነው አሉ። ከወቅቶች ሁሉ ጥሩ ወቅት ማለት እኔ የነበርኩበት ወቅት ነው አሉ። ከዛ በኋላ ደግሞ ثم الذين يلونهم በመቀጠል ደግሞ ቀጥሎ ያለው አሉ። እንደየ ደረጃው እንደ ወቅቱ ምርጥ ተብሎ የተጠራም አለ። እነዛ ምርጥ የተባሉት ሰሃቦችም ይሁኑ ሰለፎቹ ጭንቀታቸው የነበረው እንደ አላህ ፊት ለዚህ ለዲኔ ያደረኩት አስተዋጽኦ ምን አለ ብለው የሚጨነቁ ስለነበሩ ነው። ለሃይማኖታችን ምን ያደረኩት አስተዋጽኦ አለ ብሎ ታሪክ ሰርተው ነው የሄዱት። ለዲን መخدም ሲባል በነገራችን ላይ ለራስ ነው። እኔና አንተ አልሰራም ካልን እኔና አንቺ አልሰራም ካልን አላህ የተሻለ ህዝብ ያመጣል።
بزو باري الله الله فسوف يأتي الله بقوم اندالو الله أن أنتم بكالاتشو عطفاتشونا كذابوا على ليلة يتشال تولد دامت الله يميو الدنينا يمو الداتشو على الله أني يمو الداتشو النسو يميو الدنيا هزبوش أني عمت الله على الله سلازي لدين سرى مالت لا رحسنو مسرى لك الله بقرآن عندنا قالن إن أحسنتم أحسنتم لأنفسكم ملكام نقر بتسامرو بتسرو ترو نقر بتدرقو لا رأساتشو لنفساتشون بل إلا يقرآن يا الله من إلال من عمل صالحا من ذكر أو أنثى وهو مؤمن كون دم ينكسيت ملكام سرعي سرسوش برقت النسوناتشو عمان عمان يمي بالوت النسوناتشو تقماتشو نقم دمو لنقراتشو ملكام نقر كسرو من دنو تقماتشو فلا نحي أنه حياة طيبة يترقى قانورو النار قال الله تشوالن يترقى قانورو اندي هونو اندي نوربت النادر قاتشوان فلا نحي أنه حياة طيبة قد يترقى قانورو مالت سو قنزب سلا الله يرقى قام سلا تام يربش يان دان دو ماغنيتاتشن ماتاتاتشن كإيمان غيتي هزان يهين بدن بلنا سمري قبال سو هلو زاري يور ريالو زيد سبات متوبر قبا يالنو سبات متوبر كقبا جمرو قب براها بموتي اللم ايه وكلنا ولا الله يتسطنو يترقى قال نورو يمنور امي چلو موديل نورو يقبال عند سو عند مسرابي سيقبا من اللو ممريا اللو يا ممريا كتاسا ماستنكي كيس ستوال رمجي وسد بتال ترتيب انتبك الله من إنا أنت نزيش دنيا لا سيامتان ممريا عرقول لنا انديت اندم النور بزاج باننسچو گنزب اندي دنيا اندمنا طافطات نغرونال سلبزام يترگاگا بيت يلم اندو بايمان يتانصو بيتوش كالونو بستقر بدين يتانصو بيتوش كالونو بستقر بابزانيا حبت ياللبت بيت تلق اسات الله تلق اسات الله بقنات است بورات است نو ابات انكون سيمو تولو حساب ميسرو لاباتاچن من صدقه انارگلت لاباتاچن من وقف نسرالت اباتاچن بمن نستاوسو اباتاچن من دين نبربت تبلو ارلي ميسا ميسرو انديت ادرگيني ماكينا قلفيجي گنزب سنت بيدر سينترو ماكينا لميازنو ميلو الا من رحم ربي الله يزنلت لج بطرو يادگه لج انكون كاباتو ليكجري قرنا كراسو كيسم يچمرلت اللاباتو كراسو كيس لاباتو ملكام نگر يقتلال ايه جن بتام تنشوش ناچو يتلانت حياة سنناي تلانت اني نبروت مرتز بوچه تفعلوت بنبيو عليه الصلاة والسلام كزمناتو اللو مرتز من يعني اللو بطني علوت تللك ملكام نگر بتاريك ما نم يالسرو ما نم ايه انقد ياون تككلن يبغن زبيون عالم ليالوت اسرو كافروش ناچو بالا حبتوچو عندن يا ولتن يا سوستن يا تفعلو اسرو كافروش ناچو من دو تاريكاچو منم منم كفيلو سيموت كانسر تشكمون يموتو كفيلو دستا طبلو كينين يواطن مينورو تككلنيا لدين استواصو لديناچن يمنا بركتو نغر الله مالت اني ني تتقامي ابو بكر صديق الله سراون يددلتنا تلقو خليفه ያለው ነገር ሁሉ ነው ለዲን ያስረከበው ያለው ነገር ሁሉ አሁንኛ መስጊዳችን ላይ በጣም ቸርም ይባል ሰው ካለ ከፊሉ ሰው ምን ሊለው ይችላል ከፊሉ ማሻአላ ጥሩ ሰው ነው ይላል ከፊሉ ደግሞ አረጀል ነው ዝም ብሎ ነው ባክ ብሩን የሚበትን ይላል ጅል ብር አይበትንም አራዳ ነው ብር የሚበትነው ጅል የሚበትነው ለወንጀል እንጂ ለኸይር ነገር አይበትንም ሸይጣን ደግሞ ይቋጥራል እጁን ያስረበታል ለዚያ ያወጣው አቡ በከር ጅል አይደለም ታላቅ ሰሃባ ነው ያለው ነገር ሁሉ አስረክቦ ምን አስቀረ ሲባል አላህና ረሱልን ያለው አለይሂ ሰላቱ ወሰለም አላህና መልእክተኛውን ያለው አቡ በከር ግን ይሄን ከማለቱ በፊት ዑመር ደሞ ግማሽ ንብረቱን ነበር የሰጠው ከዚህ በኋላ ከአቡ በከር ጋር መወዳደር እንደማይፈልግ ዑመር አረጋግጠለት የተሻለ ኑሮ መኖር ይችላል የተሻለ ምግብ መብላት ይችላል
የተሻለ ብልጭልጭ ነገሮችን ማድረግ ይችላል ነገር ግን ለአላህ ዲን አስረከበ አዎ ያን ባስረከቡ ማዛሪኔ እናንተም እዚያ እንቀመጥ ያ ያስቀመጡበት ነገር ነው እኮ ለዚህ ሰንሰለቱን ይዞ እዚህ ደረጃ ያመጣ ዛሬ ያንዳንዳችን እና አቡ ረይራ አብዱራህማን ኢብኑ ሰክር በስልምና አስተምሮ مصطلح الحديث لاي كان دي شي بلا حديث حافظو ميبالوت انه ماناچو سبات صحابوش ناچو كان دي شي بلا حديث حافظو ميبالوت باندنينت يالو ابو هريره نو عند حديث اندا يملطو يدمت اقامامت نبر ميقامطو 4700 يم 4500 بلا حديث بقالو ني حافظو زاري يا باي تحفظ ዛሬ ኢማሞቻችን የጁማ ኹጥባ ሐዲሱን ይዘው ያቀርሉልንም ነበር አቀማመጡ ኢልሙ እንዳያመልጠው ልክ አይጥን እንደምትጠብቅ ድመት አይጥን እንደምትጠብቅ አቀማመጥ ስለሚቀመጥ አቡ ሁረይራ ተባለ የድመት አባት ተባለ ስሙ ግማን ነው አብዱራህማን ኢብኑ ሰክር ነው ይባላል ያው ብዙን ጊዜ የምናፈዛቸው የአርሰናል ተጫዋቾች እና አይደል ጀነት ማያስገባን እነዚህ ግን ትልቅ ባለውለታችን ናቸው አብዱራህማን ኢብኑ ሰክር እኔ መሰለ ትልቅ በዱንያ ላይ ለዓለም الاسلام ትልቅ ባለውለታ ነው ከዚህ መካከለ እንግዲህ ከሰባቶቹ አነስ ኢብኑ ማሊክ አለ ረሱሉና አለይሂ ሰላቱ ወሰለም 10 አመት ቤታቸው ላይ ከደመ ሰው ነው 10 አመት ለምን የዲን ታላቅ ሰው ስላሉ እሳቸውን መከደም ዲን መከደም ነው 10 አመት ረሱልን ቀድመዋል በጣም ግን የሐዲስ ነገር የሚገርመኝ 10 አመት እኔ እሳቸውን ስከደም ለምን ሰራ እንዴት ሰራ ኡፍ እጭ ብለውኛ ያቆም ነበር አለ ዛሬ 10 ወር እኮ አይቆዩም ሰራተኞቻችን አለ ቤት ውስጥ ያሉት አስሮ ሚቆዩኮ ሰራተኞች ይሉም አንድ አመት ራሱ ከቆዩ እንኳን ደስ አለ የተባለ አይደለም ቤት ውስጥ አንድ አመት ትክክለኛ ሞዴል ስለነበሩ ዱንያን በትክክል ስለኖሩት ረሱል አለይሂ ሰላቱ ወሰለም 10 አመት የከደማቸውን አነስ ለምን እንዴት ብለው አያውቁ እኛ ትንሽ ገንዘብ እጃችን ላይ ካለ በዲን ጭንቅላት ማያስብ ከሆነ ሰራተኛ ሲባል በቃ ተራ አድርጎ የሚያይሰው አለ የቤት ሰራተኛ ሲባል ተራ አድርጎ የሚያያለ ደሞ የሚያሳዝነው ተራ አድርጎ የሚያየ 6 7 ልጅ ወልዷል ነገ ልጅ ሰራተኛ ልትሆን ትችላለች እኮ ዛሬ ተከልከው ነገር ግን ነገ ልጅ እዚህ ቦታ እንዳትወርቅ ደሞ አላህ ይጠብቅላ ብርጭቆ ሰበረሽ ብለ ከደሞዝሽ ይቀነሳል ካልካት ሳን ሰበረሽ ብለ ከደሞዝሽ ይቀነሳል ካልካት ላ ኢላሀ ኢላላህ አንተ ንጹህ ምግብ እየበላ ትርፍራፊ መስጠት ከሆነ አልኖርንም ይሄ ስልምና አይፈቅደውም እንዳትበላ አንተ ቀድማ አንተ ማድረግ የሚገባ ምንድን ነው እቺ ልጅ በልታለች ብለለን ለባለቤት መጠየቅ አለብህ እቺ ልጅ ቀድማ መብላት አለባት ለምን አላህ ነው አንተ ቤት ያመጣት አላህ ነው አንተ ቤት ያመጣት አላህ ደግሞ ነገሮችን ይገለባብጣል የዘንድሮ ረመዳን የዛሬ አመት ረመዳን የነበሩት ወንድሞች ዘካ ሰልፎ የሚሰጡ ነበሩ والله ግን የሚገርማችሁ የዛሬ አመት የነበራቸው ሰዎች ዘንድሮ ዘካ እየጠበቁ ነው ሊቀበሉ ነው ሊሰጡ አይደለም ሊቀበሉ ይሄን ነው ምንኮራበት ዱንያ ነገሮች ይለዋወጣሉ ይሄን ነው ሁላችንም ማሰብ ያለብን ስለዚህ አነስ ኢብኑ ማሊክ 10 አመት ጫላሉኝም ኡፍ አላሉኝም ስንል እኛስ ቤታችን ያለችው መርየም እኔ ቤት የመጣችው አንተ ቤት የመጣችው ፋጡማ አንቺ ቤት የመጣችው ከድጃስ ቤተሰብሽናት እህትሽናት አንቺ ሰራተኛ አይደለሽም እህቴናሽ ነው ማለት ያለብን እኔን 1500 ብር ከፍዬ ለእንድቀጥር ላበቀኝ ጌታ መስጋና ይገባው ይያልከ ነው እንጂ እንድንቀባረር አይደለም ስለዚህ አነስ እሳቸው ዲንን ስለሚخدሙ ነብዩ አለይሂ ሰላቱ ወሰለም ዲንን ስለሚخدሙ 10 አመት خدሙዋቸዋል በወንድ ደረጃ ነው
የግድ የቤት ሰራተኛ ብቻ አይደለም ሱቅም ካለ አንተ ሚሊየን ብር ያተረፍክ አሁንም ሰራተኛ 1500 ብር የሚከፍለው ከሆነ ተገቢ አይደለም ሰው አድርገው خير الناس انفعكم كنا انت مكاكل بلاجاچو سو مالت مان نو አሁን እጃችሁን አውጣችሁ ማን ነው ብላችሁ ማን ነው የምትሉኝ ቆንጆ መኪና ያለው ልትሉ አይደል እኛ ሰፈር ቆንጆ ቤት ይሰራው ልትሉ ነው አይደለም ከኛ መካከለ አሁን እዚህ ውስጥ ካለ ነው ሰዎች ሁሉ በላጫችን ማመሰላችሁ ሰውን የጠቀመ ሰው ነው አንድ ሰው ወደ ሰው ነኝ የሚለው ለሰው መኖር የጀመረ ጊዜ ነው እንጂ ጥሩ ነገር ገባ በር መቆለፍ ከሆነ ይሄ እኛ ሱና አይደለም ቆንጆ ጥብስ ቤታችን ሸተተ ዛች ጋር አፍንጫቸው የሚጣመም ሰዎች አሉ አረ አፍንጫቸው አይደለም አይናቸው ከፈለገ የትፋያልከ ምቆልፍ ከሆነ ይሄ ከኛ ይጥበቅ እንግዲህ ያው ኮንዶሚኒየም ያላችሁ አላህ ይዘረላችሁ የኮንዶሚኒየም የጎረቤታ እንዴት እንደሚሆን ነው ያላቀም በጣም ከባድ ነው አንድ የእስልምናን ግንዛቤ ተገነዘበ ሰው የኮንዶሚኒየም ኑሮ ሐቁ በጣም ከባድ ነው የተጣበቀ ግርግዳ ነው የማይሸት ነገር የለም የማይሸተው ሁሉ ይሸታል በጣም ከመቀራረቡ የተነሳ እንግዲህ አላህ ሰፊው ቤት አላህ ይስጠን ስለዚህ አነስ ኢብኑ መሊክ በዚህ መልኩ ነበር የሄደው አቡ ሁረይራ ምን ያሳለፈው ለዲን ከሰባቱ ደሞ ሰሃባዎች በጣም የምትገርመው ደሞ እናታችን አይሻ ከሺ በላይ ሐዲስ ያፈዘችናት እነ ጃቢር ኢብኑ አብዱላህ አሉ እነ አቢ ሙሳ አልአሽዓሪ አሉ ግን እናታችንም አንሻ ከሺ በላይ ያፈዘች ነበረች ይሄው እንግዲህ ስካውን ካቀረብኩላችሁ እነዚህ ሰዎች ካፒታል አልነበርም ያቀረቡት በካፒታልም ደረጃ ደግሞ አስሩ ጀነት የተመሰከረላቸው ሰሃቦች በአብዛኞቹ ሚሊየነር ሳይሆኑ ቢሊየነር ነበሩ ብራቸውን አያቁትም ግን ለእስልምና አስረከቡ ዲኑ ኸደሙበት አላዋረዱትም ይሄን ዲን በደንብ ተጠበቁበት የሚደረገው ነገር ሁሉ አደረጉ ደህይተው ድንጋይ አስረው ነው የሞቱት رحابون مالتنا سلزي الله مرتو وفقو سلدين اندت كورو كور مادرق الله نقر عدل من يالاون ازي مزجير سنمتا سفر لاي ازي جماع من سقدون دموش سنمتا يين نمبر راوتو توزي مزجير يسر راسوية من يالن كان عبتال مقنات مالتكو اي مزجير يسر راسوية انو مقنات اللبن እኔ እንዴት ነው ከዚህ በለጠ ሰፊ መስጊድ መስራው ምን አለ በዚህማ በነቀናና ማንንም እኮ የጀሃነም የለም ሁሉም የጀነት ነበር ዛሬ የሚቀናናው ከታባቱ የመኪና መጣው ነው የሚለው ከታባቱ አመጣው ባቋራጫ መጣው እንዴት ሰራው ግን ቤቱን ይላል ምን አገባንኛ ትራፊክ ነን እንዴ አላህ ለጠላቱ የሚሰጥ የለ እንዴ ዱንያ ወንድም አይጣብ እንጂ ቀና ይበልለ ኑር መስሎ ይድለ አንድ አዝማሪ 10 ሚሊዮን ብር መኪና ሊይዝ ይችላል ያዘው እንደም ምን አስገረመ መስጊድ የገባ ቂብላ የገባ አረ አላህ ይልቀቅበት በለና ዱአ አርግለት በሽተኛ ነው እኮ የምትሆነው አሁን ኮቪድ ይባላል እኮ ከኮቪድ ይብሳል ይሄ ትል ኮቪድ ማለት እኮ በወንድም ላይ መቀናት ነው እንደውም ማጨነቅ ያለብህ መቼ ነው ወንድም ሲያጣ ህመም ነው አላንተ ወንድም ካጣ ሚስቱ ትጨነቃለች ወንድም ካጣ ልጆች ይጨነቃሉ ፍላጎታቸው መሙላት አትችልም እኛ ምንቀናናው ጉርጓዷ በቆፈረው ሰው ይያደለም እኛ ምንቀናናው የቲምን በከደመ ሰው ይያደለም እኛ ምንቀናናው እኛ እዚህ ተቀምጠን አንዳንዱ እኮ ይገርማል ሰፈር ሱቅ ላይ ቆሞ እንዴት ቀደመኝ ይላል መርካቶ ገብተ ታዳ ጆንያት መሸከም አጀምርም እንዴ ምክንያቱም መላእክት ዶላር ይዞለት እንዲመጣ የሚፈልግ ሰው አለ عندي دوم يمتا ميلم ودفيتو ما يمتا احرص على ما ينفعك واستعين بالله يا لوت نبي عليه الصلاه والسلام لم يتقم نجر ترى تادرك كذا بوالا بالله لا يتمكن يتبالو